سلام تینا استلن ود تامل کاجو چاچن که هاراری تی وی ودن نان تن میرسیل آجوس سامن تایو یوت آتوچ مسناد واچن ودن نان تن میرسولی جمرنو انگری زاری بود آتوچ مسناد واچن ودن نان تن میرسیل آجوس زاری منگینو متو هایسمن تینو یه آدوا در با آلاینو لاملاو یه ایتو به هزبوچ بامولو انگوان در رساتچو ایالن به سواد تینو گزو آدوا لای یه تسات تف آن دو تاتاله یه ود آتن گدی به زنگزیلای گزو آدوا لای سی سات تف منگینی. አድዋንን ዴቲገል ጻዋለ ሚሊዮን ከሱ ጋር ቆይታ አድርገን ወደ እናንተ እናደርስላችኋለን እስከ ፕሮግራማችን ፍጻሜ ድረስ ቆይታችሁ ከኛ ጋር ይሁን መልካም ጊዜ ይሁንላችሁ እሺ አመሰግናለሁ እንታወቅ እሺ ሰላሞን ፍቃዱ ባላሎ ያር ከተማ ተወላጅና የሰባተኛ ጉዞ አድዋ ተጓዥ ነው እሺ ሰለሞን እንግዲህ ለቃለ መጠይቃችን እዚ ስለመጣ እጅግ አድርጌ አመሰግናለሁ የ128ኛው የአድዋ ድል በዓል ላይ ነው የምንገኘውና አድዋ ላንተ ምንድነው እንዴት ትገልጻለህ እኔን ትንሹን ትልቁ የአድዋ ድል በዓል ላይ ኢንተርቪው ለማድረግ ስለጠራችሁ እኔም ከልብ አመሰግናለሁ እኔ አድዋን እናልባት አሁን ዓለም ወይም ሁላችንም ኢትዮጵያውያን ነን ነው እንደ ጦርነት አድርጌ አለማስበው አድዋ የስነድ ቦና ለእልና ምክንያቱም ብዙ ነገሮች መዘርዘር እንችላለን ለምሳሌ አሁን ነጮቹም ይሆኑ የራሳችን ባንዳዎች ባሳረፉብን ተጽኖ ምክንያት እንደ ቀደ አበሻ ቀጠሮ ያከብሩም ይባላል ግን ይሄንን የሚያፈርስ ትልቁ ታሪካችን አድዋ ነው እውነት ነው በጥቅምት ኩሌታ ወረዱ ላይ ከተጠብቀኝ ብለውትኮ ኢትዮጵያ ዙ ቀድሞ ነው የደረሰው ራስ መኮንን ቀድሞ ነው የደረሰው እንኳን ሊያረፍት ቀርቶ ማለት ነው እሳቸው አምባላጊ ሳይደርሱኮ ኢትዮጵያ ለአለቃይ ድግስ እንጂ ጦርነት አልጠብቅም ብሎ ተዋክቶ የተበቃቸውና ሌሎችንም ብናይ የስነ ልቦና ለእለናችን ነው ጨርሶ መጀመርን ጦርነቱን ሳንጀምር ኢትዮጵያ ከስድስት ወር ከሰባት ወር በፊት እንደምናሸንፍ ያቀው ነበር ጦርነቱን ጨርሰን እየጀመርነው እቺ የውጫሌ ውል የተባለችውን ምናልባት እናየው ዲቴልስ እናየው ቀርመው ያቁት ነበር ግን ጦርነት በዛን ሰዓት ቢከፈት በኢኮኖሚም በብዙ ነገር ደካሞች ነበርና ያንን እስከሚያስተካክሉ ከሩሲያ ጋር ከፈረንሳይ ጋር ከውጪ ፖሊሲያችን አገር ውስጥ ደሞርስ በርስ ማንድ አለበት ለምሳሌ ሐረር ወደ ደቡብ ቴጂ ካፋራሱ ነበር የሚያስተዳድረው በጋኪ ሲረጁ አማካኝነት ጎጃም በንጉስ ተክለሃይማኖት አማካኝነት ራሱን ያስተዳድራል ትግራይም እንደዛው ገና አጼ ዮሐንስም ሞተው ራስ መንገሻ ተተክተው ገና አልተረጋጋም ወደ ደቡብ ስቴጅ ሁሉ የተከፋፈለ ነበርና ያንን መስራት ስለነበረባቸው ቀድሞ ይሰርተውታል እኔ አሁን ለኔ አድዋ ስነ ልቦና ቀድመን ያሸነፍንበት ሳንጀምር ያሸነፍንበት ነው ለዚህ ማስረጃችን አዋጅዋን ሰምተሻት ከሆነ ኢየሱስ ደቀዋና አዋጅ ምን ትላለች እዛ ላይ ወስልተ የቀረ ግን ኋላ ስመለስ ጣልሃለሁ ትላለች ለዚህ ወላዲቷን አማላጅልኝም ነው የሚለውና እንደሚመለሱ ያቆታል ማለት ነው ሲሄዱ አሸንፎን ይመለሱ ታዲያ ኢትዮጵያ ህዝብ ሁሌ ካሸናፊ ጎን ነው የሚቆመው ካም ያሸንፍ ሰው ጎን ነው የምትቆሚው አሸንፎ ሲመጡ እንዴት ይት ይያለሽ አንቺ ስለዚህ ሲሄዱ አብረሽ መሄድ አለብሽና እኔ አድዋ የስነ ልቦና ለልና ጥይት የተተኮሰ ምናምን ኮይ ሰይፍ ጎራድ የምንለው አራት ሰዓት ይፈጅ ጦርነቱ ያራት ሰዓት ቆም ከዛ በፊት ግን ብዙ ነገሮች ተደርጓል በስነ ልቦና ሲዘጋጁ ራብ ሲገባ የራቡን ጊዜ ሲቆጣጠሩ ጣላቱም እንደዛ ብሶ እንዳይመጣ ምንድነው የሚሉት ነው እንደ ፍልፍል እየፈለፈለ ይላሉ አዋጅላይና ያን ሁሉ ነገር ሲሰራ በስነ ልቦና ነው ቀድመን የጨረስነው ጦርነቱና ጨርሶ መጀመርን የተማርንበት የስነ ልቦና ለእለና ነው ይሄ ደግሞ የኛ ብቻ ኩራት ሳይሆን ዛሬ ዓለም የቆምበት የምናቀው ስትራክቸር አድዋ ባይፈጠር ብለስታስ ቢቆይ ሌላ ነበርኝ አሁን ይሄ አሁንም ያለንበት ማንነታችን ምናቀው ይሄ ኢትዮጵያስ ብቻ አይደለም ይሄ ነገር የተፈጠረው በመላው ዓለም ላይ ያለው ስትራክቸር ይቀየራል የጥቁሮች ወራት ይባላል ይሄ ወር አሜሪካኖች በራሳቸው የሚሄዱበት ነገር አለ ብላክ ሂስትሪ ነው ተገሉ ንግግር ሲያደርግ ተገሉ ብላ ምንለው ነገር አለ ለምሳሌ ትናንትና ያንድ ጥቁር አሜሪካዊ የሞተበት 59 ዓመት እየተከበረ ነበር ያ ሰው ያ 59 ዓመት ቆሞ ለጥቁሮች እንዲከራከርኩ ያደረገው አድዋ እነት ሌላው ቢቀር ሌጎስ ሄደሽ ናይጄሪያውስ ብታይ የባህል ማዕከላቸውን ስገቢ መጀመሪያ የጨለማ ወደ 100 ሜትር የሚሆን የጨለማ ኮሊደር አለ ልክ ስትታጠፊ
የአድዋ ድል በሚኒሊክ አሸብርቆ በትልቁ አለ መስሎ ምክንያታቸው ምንድነው ይሄን ጥቁሩን ዘመን ያሻገረን ይሄ ድል ነው ብለው ያምናሉ ያኑና አምናልባት ያው ነጮችም ያን በዘመኑ እንደተናገሩት ምንድነው ያሉት ያሸነፉን ጥቁሮች አይደሉም ኢትዮጵያውያን ናቸው ኢትዮጵያውያን ደግሞ ጥቁር አይደሉም ከለራቸው ጠይም ይላል የመኖች ወይም ሶሪያኖች ምናም ሊሆኑ ይችላሉ ይሉ ነበር በጥቁሮች ላለመሸነፍ የሚያደርጉት ጥረትና ያሸነፍነው ጣሊያንን ብቻ ሳይሆን ለልና ያለምን አስተሳሰብን ይቀየራል እንጂ ጣሊያንን እኮ ከዛ ፊት በራስ አሉላ ዘመን ጉንዳጉንዲት ላይ ያሸነፈናል 500 ጦር ባን ይጨርሳል በተለይ ደግሞ በአጼ ዮሐንስ ጋርም ተገናኝተን እኮ እንደዛው አጥፍተናል ጣሊያንን አጥላ ባዶዋ የሰዎችን አመለካከት ይቀየርበት ጥቁነት ነው እኔ እንደዚህ ብያስባለሁ እሺ እንግዲህ የጉዞ አደዋ ተጓዥ ነበርክና በዛን ጊዜ ከመቼ ጀምሮ ነው አንተ ጉዞ አደዋን መሳተፍ የጀመርከው ለምን ያክል ጊዜ ሲሄዳል አዎ ጉዞ አደዋ የራሱ ህጎች አሉት አንድ ሰው አንድ ጊዜ በላይ መጓዝ አይቻልም አሃ ምክንያቱም ሎጂስቲካል አቅም አለ ብዙ ፕሮሰሶች አሉትና እኛ ስንጓዝ 48 ነበር ከኛ ፍቴ ተጓዝ ደግሞ 21 ነበር ያደገ ይመጣ ከኛ በኋላ ነው 100 ሰው ለመጓዝ ተመክሯል አንድ በጉዞ ሲኬድ ምታረጊ ያንቺ አስተዋጽኦ ይታይና ለሁለተኛው ዙር አስተባባሪ ሆነሽ ነው ተይጁ እኔም በሁለተኛው ዙር ላይ አስተባባሪነት እንደላገኝተን ያው የርስ በርስ ግጭት ስለነበረ ካላማጣ ማለፍ አልተቻለ በጉዞ አደዋ 8 ላይ ማለት ነው እስከ 7 ነው ግን ከዛ ቢት ለመጓዝ ብዙ ፕሮሰሶች ያው በፌስቡክ መከታተላችኋለሁ ሶሻል ሚዲያ ላይ መከታተላችሁ ስለነበረ ሙከራ ሙከራል ግን የተሳካልኝ በ7 ላይ በ7ኛ ነበር እና በዛም ይዘስኩት እሺ ሰለሞን እንግዲህ እዛ ጉዞ አደዋ በሚትይልበት ሰዓት ላይ ምናልባት ቦታው ላይ ስትገኝና እዚ ሆነ ስታዩ አንድ አይደለም እዛ ቦታው ላይ ስትሄድ ምን የተለየ ነገር አለ እንዴት ነበር ጉዟችሁ ፕሮሰሱ ራሱ ኬት ነበር የተነሳችሁት ጉዞ አደዋ ያው መጀመሪያ የተነሳነው ካረ ነው ስንጀምር ማለት ነው ከዛ ያው ብዙ አስቸጋሪ ነገሮች አሉት ግን ለሚሄድ ማንኛውም ሰው መጀመሪያ ፈቃደኝነት ነው የሚጠይቀው ፈቃደኛ መሆን ትንሽ ደግሞ የጤና ማስረጃ ከሆስፒታል ጤነኛ ነኝ የሚል ወረቀት ማቅረብና ፍላጎት ፔጁ ላይ ኮንታክት ማድረግ ነው ጉዞ አደዋ የሚል ፔጅ አለ በፌስቡክም በቴሌግራም ሁሉ ሶሻል ሚዲያዎች ላይና ያንን ኮንታክት አድርገን እየጀመርኩት ጉዞ አደዋ ማለት አድዋን በህይወት ማግኘት ማለት ነው አድዋን እንደመንካት ነው የሚቆጠረው ምናልባት ያው የ60 ምናምን ቀን ጉዞ ባንድ እዚህ እንደዚህ ለመንገር ትንሽ ከበደና ግን በጉዞ አደዋ አንዳንድ ህጎች አሉ። ቀደም እንዳልኩሽ ካንድ እዚህ በላይ መጓዝ አይቻልም። ገንዘብ መያዝ በጭራሽ አይቻልም። ከጉዞ ያሰርዛል። የግሩፕ ጉዞ ስለሆነ እኔ ብዙ ብር ከያዝኩ ብዙ አለግሉ ብዙ ነገሮችን መጠቀማለሁ። ትንሽ ያና ይሄ ያደዋ ባህል አይደለም። ስለዚህ መጣን አለው የምትይዙ ምንም አንድ ብር መያዝ አይቻልም። ማህበሩ ሰርቪስ የሚያደርግ ነው። ቀጥሎ እንደገና በጉዞ ላይ መኪና መንካት ከጉዞ ያስባራል ሁሉም ነገር የሚደረገው በግሩፕ በጋራ አንቺ ብቻ አሁን አንቺ በጉዞ ላይ ለምሳሌ ሴቶች ለብራው አብሮ የተጓዙ ሴቶችና የሴት በተፈጥሮ ይወራ ባለ በተፈጥሮ አንዳንድ ልዩነቶች አሉ እነዛ ጭራሽ ማንንም ሰው በማያቃቸው መንገድ ነው የሚታዩት አንቺ አሞሽ ፍጥነትሽ ከቀነሽ እኔም አብሬ መቀነስ እንዴታ እኔ በርትቼ የሚሄድ ከሆነ አንቺም በርትሽ የሚሄድ እንዴታ ነውና አንድ ሆነሽ የምታረጊው ነው ልክ አድዋ በሚለው ስትራክቸራችን ይሁላችንም አንድ ስለሆነ ለምሳሌ እኛ ከሐረር ተነሳን እና ነጋሳ የሚባሉ ልጆች ከወለጋ ተነሱ ከትግራይ የመጡና ሀብቱ ለበሩ ጳጳስ ለበሩ ከኛ ጋር ሄዱ 9 ሴቶች ለበሩ አንዷ እንደውም ገና አድሚዋ ሳይደርስ የድሬዳዋ ልጅ ለበረች ይሄን ሁሉ አቻችሎ መሄድ ከባድ ልክ አድዋ ጦርነቱ ላይም የለበረው ስትራክቸር ለምሳሌ ሚኒሊክን እኮ አንድ የምግብ ቤት አሽከራቸው ለመግደል ሙከራ አድርጎባቸው ምግባቸውን መርዞ አስረውት ነበር አድዋ ሲሄዱን ፈቱት ለምንድን ነው እንዴት እንደዚህ ያደርጋሉ ስለዋቸው መሳፍንቶቹ እዚህ ጉዞ ላይ ሁሉም አይነሳው ያስፈልገኛል ቀን ብቻ ሳይሆን ተንኮለኛውም ያስፈልገኛል ብለውና ይሄ አድዋ ሐምራዊ ይሆንበት ሁሉም ምንም አይነት ተቀላቅሎ የተሄደበት ስለሆነ ጉዞውን በዛ ነው ፎርም ማድረግ የተፈለገውና
ያን ለማድረግ ነበር ከጉዞው ትንሽ አስቸጋሪ ነበር ከሐረር አዲስ አበባ ነበር ጉዞው ነበር ያ ጉዞ ትንሽ ብዛትም አልነበረም ትንሽ ነን በዚህ ላይ የተጠና ጉዞ አልነበረም እናደርገው ከዛ በኋላ ግን ያለው ከሁሉም ጋር ስለተቀናቀልን ነገ ነው የምትናፍቀው ጉዞ ቶሎ ዛሬ ገብቼ አድሬ ወይ ማታ ላይ ምን አያለሁ ነገ ስነሳ የምደርስበት ከተማ አድዋ ምን አሳርፈዋል ምን ታሪክ አለው ምን ተጽዕኖ አለው የምትይበት ነው እኔ በራሴ ያጋጠመኝ ወደ ከሚስ አካባቢ ልንደርስ ስንል ሚኒሊክ በጉዞ ታሪካቸው ላይ ነገስታት ከተለያየ አካባቢ መጡና በመጽሐፍ አጻጻፋቸው ገቡላቸው ነው የሚባል ለምሳሌ ንጉስ ተክለ ሃይማኖት ንጉስ ሚካኤል እና የሚገናኙ በቦታ አለ ልክ እንደዛ ከትንሽ የከተማ ላይ ዛጎች ነን ትልቅ አባት ስለዛ ታሪክ እየነገሩን እዚ ከተማ ሚኒሊክ ቀድመው ደርሰው ንጉስ ተክለ ሃይማኖት ከ120 ሺህ በላይ ከብቶች ይዘው የገቡላቸው ቦታ ነው ከተማዋ እንግዲህ አሁን አንተ የተቀመጥከው ሳጅ የተቀመጡባት ድንጋይ ላይ ነው አሉ አላቅም እንዴት ተነስተህ እንደቆምኩ ይባል እያንዳንዱን ታሪክ የምትነኪባት ጉዞ ነው ሌላ ምሳሌ ለምሳሌ ምን ፊርማ የተፈራረሙበት ቦታ የውጫሌ ከተማ መግቢያ ላይ አሁን የባህል ሙዚየም ተገንብቷልና እዛ ጋር ንጉሱና የጣሊያን ተወካይ ቁጭ ብለው ገበጣ እየተጫወቱ የተዋወሉበት ገበጣ ስቲል ነው አለ አሁን ላይ አለ ሰዎች አሉ ለምሳሌ ሸዋሮቢ ሲቲጂ የባልቻ ሳፎ የልጅ ልጅ ነች እቤቷ ተቀብላ ግቢዋ አንድ ቀን አሳድራ አስተናግዳ የሸኘች ልክ እንደዚህ ሁሉም ወሎ ስገቢ አይጤፍም ባላደራሻል የራስ አሊ ወይም ሃይማኖ ቀይረው የንጉስ ሚካኤል አደራሽ ነው እሳቸው አልጋ ላይ ነው የሚታደረው እሳቸው የሞቁበት እሳት ስር እሳት አሙቀሽ ነው የምትቀመጭው እሳቸው ከተማውን ለመቆጣጠር የሰሩት ነው በጣም ከፍታ ነውና እዛ ላይ ሆነሽ ነው ሁሉን ነገር ተረግና እኔ ጉዞ አድዋ ያድዋን ህያውነት ማይበት ጉዞ ምናልባት በዚህ ወቅት አዲስ አበባ ወደዛ ብዙ ተሰርቷል በዚህ ጉዳይ ማለት ነው ነዋሪነት ነዋሪም አረሳውም ታሪኩ አሁን ድረስ ይዞታል ይገርምሻል እዚህ ምን ሰማው ፖለቲካና መንገድ ላይ ስቴጅ ምሰኝ አንድ አይደለም መንገድ ልጅ ወደ አዲስ አበባ እየመጣኛ ወደዛ ስንል ያየናል በመኪና አዲስ አበባ ደርሶ ቃገስቶ ለናቱ ደውሎ ተመልሶ እኛ አራሳት ወይ አምሳት ጧት ምን እናልፍበት መንገድ ነው ተመልሶ ለናቱ ድግስ ደግሳ እንድጠብቀን ያረጋግበት ነው ሃይማኖት ማንገናኝ ስፔሻሊ ከኛው ክርስቲያን ሙስሊሞች ነው ፊት ሶሻል ሚዲያዎች ላይ ያሉ እነዚህ ቪዲዮዎች እና በጣም በቃ እንባ የሚያመጣ ነገር ነው አድዋን ሄያው ሆኖ መታይበት ይሄኛው ምን ሰማው የሶሻል ሚዲያ ያለው ፖለቲካ የሌለበት ታሪክ ነው ጉዞ አድዋን ይሄ ነው መሰረቱ እያረገም ያለው ይሄ ነው ምናልባት አሁን ወደ አዲስ አበባ ወደዚህ የራቀን ስንሄድ ታሪኩን እየደበዘዘ ይሄዳል እንጂ እዛ ቦታውን እኔ መጓጓው ምንድነው ዛሬ ደግሞ ማን መጥቶ አየሁ ኢትዮጵያስ ምናቃቸው ትልልቅ የፖለቲካ ምሁራን እኔ ባገኛቸው ብዬ መፈልጋቸው የፖለቲካ ምሁራን አርቲስቶች እነሱ ነው ያገኙ ነው የመጡት በእነሱ ሐሳብ ምንድነው ከአዲስ አበባ አድዋ ማለት 1120 ኪሎ ሜትር ገደማ አለ ገብተሽ ምትወጭባቸው ምናምን የትውልድ ቦታዎች ነው አላሉና እነዚህ ስላሉ ከዚህ ደግሞ ሲጨምር 1800 እስከ 900 ይላል ኪሎ ሜትር ያን አቋርጦ የሚመጣን ሰው ለማግኘት እግሩን ለማጠብ ለመጨበጥ እነሱ ይመጣሉ እና እኔ ህልሜ ምንድነው ደሞ ዛሬ ማንን አግኝቼ ነው ድካምን ትዝብሎኛ ያቀ ደከመኝ እግሬና መሜ ምናው በባዶ እግር እኮ ይሄዳል እግሩን ነፍሮ እግሩ ቆስሎ እኔን ተረግፎ እያነከሰ ይሄዳል ጉዞ ላይና በቃ ህያው የሆነ ጉዞ ነው እና ሁሉም ኢትዮጵያዊ ስፔሻሊ ወጣቶች እዚህ ጉዞ ላይ بنሳተፍ ይሄ አሁን የምናያት እቺ ኢትዮጵያ ትፈርሳለች እዝምንት ላለች እንደዚህ ሆነ አለች ምን ለውን ነገር አንድነታችንን እና እንደማይሆን እናይበት ታሪክ ነው ይሄ በወሬ አሁን እንደማወራልሽ አይደለም ቀድም እንዳልኩሽ ጎብዬ የምትባል ከተማ ስንደርስ ትንሽ ያስፈራ ነበር በየቀን በጊዜና
በቃ ሴቶቹ ከፊት ከፊት ጉዞ ላይ ሁሌ ሴቶቹን ከፊት አድርገን ነው የምንሄደው። ልክ የሆኑ ከተማ ላይ ቁምጣ የለበሱ ወሎ ባህላዊ ልብስ ልም ቁልፍ ያለው ምን አይልበሱ የሚያማምሩ ወጣቶች ዱላ ይዘው ምናምን ጻብ ነው መሰለኝ። ቀድመን እኛ ገባን ከሴቶቹ። ይሄ ሁሉም ኢትዮጵያ የሚያየው እናቴ ከመትጣላ ነው ቀድመን የሞት ፈልጋለውና ቀድመን ስንደርስ አንገቴ ስር ገብቶ ነው ሳሙን ወንጆቹ አቅፈው እግር አጥቦ ነው የሚከደው። እንግዲህ አስ እኛ ጻብ በምን በቃ አካባቢ ይፈራል ለካ እኛ ደሴ ላይ ሁለት ቀን ስናደር ያማራ ቲቪ እና አስተላልፎት ነበር መቼ በመጡልን ብለው ጓጉቷል። ጎብዬ ማለት ትንሽ ይከተማል ልክ እንዳማሬ ሰዓት ከተማል። ከዛ ከዚህኛው ሱቅ አንድ ሺህ ጉሃ ከዛኛው ምናምን ተደርጎ የተሰባሰበ ነው። በቃ አካባቢ ውሃውን አሁን ባለ ሱቅ ሃይላንድ ይሰጣላል ሁለት ሊትሩን ውሃ ይደፉትና ንጉስ ንጉስ ይባል ሶፊ ለስላሳው እሱን ይሞሉልናል ለጉዞ ይዘነው እንድንሄድ። ይሄ ነው በቃ ያለው ነገር። እኔ በህይወቴ እግሬን ታጥቤ ማቀው 7-6 አመት ሆኝ ቤት እህቶች የነበሩ የሚያዩ እዛ እኮ ትልልቅ ሰዎች ናቸው እግሬሽን አጥ ወጣው ይሄ በቃ ማለት በረከት ነው እነት ነው ማጠብ አይደለም አጥበው ሲጨርሱ አድርቀው ይስሙታል። ይሄ አሁን ህልም ነው የሚመስለኝ እኔ እዚህ ሆኜ ቢሆን ይሄ ተነገረኝ ህልም ነው የሚመስለኝ ማመን እስከማልችለው ደረጃ ባለው አረ እኔ አልጠጥም እስቲ ኖ በረከት ነው ለምትበየው። ይሄንን ሁሉም ወጣት ሄዶ ቢያዩ የኔ ምኞቴ ነው። አገር ሰላም ቢሆንልን ቢስተካከል ሀረር ላይም ለማቋቋም ፕሮግራም ይዘናል። ቀጣዩ ጉዞዎችን ከዚህ እንዲጀመሩ ሌሎች በዚህ ዙሪያ የሚሰሩ ፕሮግራሞች አሉ። ምናልባት አገር ሰላም ይሆንና ኦፊሻል ስናደርገው እዚህ ቅርባችንም ሌላም ካራ ማድረስ ላለ ከዚህ እንደገና አድዋን እናደርጋለን። ከተወሰኑ ወጣቶች ጋር ተነጋግረናልና አገር ሰላም ይሁን ይሄ ሁሉም ወጣት ማድረግ አለበት በህይወት አንዴ መካፈል አለበት ይያስባል። እሺ ሰለሞን እንግዲህ እኛ ምን ገኘው ሀረር ላይ ነው የሀረር ልጆች ነንና ሀረርና አድዋ ምን ያገናኛቸዋል? ያው የራስ መኮንን ጦር ከሀረር ተነስቶ ነው አድዋ ላይ ሄዶ ጦርነቱን የተሳተፈውና እንደ ሀረር ልጅነታችን እኛም ለጦርነቱ የሆነ አበርክቶ አድርገናል አይደለ? እስቲ ሀረርና አድዋን አገናኘን። ለኔ ምናልባት አደላህት ብሉኝና የሀረር ልጅ ነው 50% ማለት ይቻላል። ምናልባት እድል አግኝታችሁ መጽሐፍ አገኛችሁ የተክለማርያም ተክለማርያም የሳቸው መጽሐፍ ብታነቡት ለሁሉም ወጣት እንጋብዘው። እኔ አንድ ጻል ልጅ ትምህርት ቤት ሄዶ የትምህርት ቤት ውሎ መጥቶ ሲነግረኝ አይነት ስሜት ነው አጻጻፉን በጣም የሚያምር መጽሐፍ ነውና ከቻላችሁ እሱን አንብቡት ለሁሉም ወጣት እንጋብዘው መጽሐፍ ነው። በጣም ሰርፕራይዝ ከሚያደርግ የሳቸው መጽሐፍ ወረይሉ ላይ ቀድሞ የደረሰው የሀረሩ ጦር ሲታይ ነጭ ለባሽ ነው ይላል። ነጭ ጻዳ መስሎ ነው የሚሉት በአገላለጻቸው ራሱና ጻዳ መስሎ ይታያል። ምክንያቱም በዛ ዘመን ሌላው የኢትዮጵያ ክፍል አቡጀዲ አልደረሰም ነበር። የሐረር የንግድ ማዕከል በመሆኗ ማለት ነው። የስልጣኔ መሆኗ ጻዳ መስላ ነበር ነው የሚሉትና የሐረሩ ጦር ባለባበሱ ራሱ ቀድሞ ይታይ ነበር። እዛም ከሄደው ጦር አብዛኛው የሐረሩ ጦር እዛም ሲጽፉ የሐረሩ ጦር የረገፈበት ጦርነት ይሉት ነበር ያን ባላገኙን ጦርነት እና በጣም በቃ አሁን አዲስ አበባ ላይ 00 ፕሮጀክት በ2012 እኛ በተጓዝንበት ዘመን ነበር ክቡር ከንቲባ ታከለውማ ጋር ሆነን የኛ ማህበር መሰረት ድንጋይ ተጣለና አሁን ተመርቆ ደስ ብሎኛል። ግን እኛ ሐረሮች ደግሞ ከዚህ ስንሄድ አዲስ አበባ ደርሰናል። በቃ ንጉሱም ያን ያወጅን ሲያውጁ ንየም ሲያውጁ ምንድነው ያሉት ወረይሉ ላይ በጥቅምት ኩሌታ ከተጠብቀኝ ነው ያሉት። ስለዚህ ከሳቸው ጦርነት ሳይደርሱ ህዝብ መድረስ አለበት አለበት። ስለዚህ ከሳቸው ቀድሞ ወረይሉ የከተተው የሐረሩ ጦር ነበር። ያ ማለት አዲስ አበባ ድረስ በአፋር በሁሉ ምናን አቆራርጦ ነው ያደረሰው ከሳቸው ለማድረግ ማለት። ስለዚህ በኔ እይታ ወደፊት ከተሳካ ከሚመለከታቸው አካላት ጋር ተነጋግረን ሐረርም የራሷ 00 ፕሮጀክት ያስፈልጋታል። ይሄን ነው ለምንድነው እዛ ከተሰሩ ስራዎች ለምሳሌ ብናስተውስ አድዋ ሶስት ጦርነት ነው የተደረገው። አምባላጌ መቀሌውና የመጨረሻው አድዋ ጦርነት። የአምባላጌውን ጦርነት ስናየው የኛ ጦር ቀድሞ ደረሰ። ቀጥሎ የንግስቷ ጠባቂ የሚባሉት የነፊታውራሪ ገብርኤልም ጦር ተቀላቀለና
ጣላት ቀድሞ ከፍታ ይዞ ነበር አባላጌ ማለት በቃይ በዛ መንገድ ካላለሽ መቀሌ ለመግባት 14 ቀን ይፈጃል ዞሮ ለመሄድ ስለዚህ ያንን ጦር ምን እናርገው ጦሩ እየተማከረ ከምንጉሱ ጋር እየተላላኩ እና ራስ መኮንን ነበሩ የራስ አሉላ ምዛቦታ ነበሩና እየተመካከሩ ባለበት ሰዓት ገብርዬ እንዴት ለንጉሴ ድግስ አቀርባለሁ ብሎ ጦር አጣፈተ ላይ የኛም ራስ መኮንን ወንድም ይል ለጦርነት ሰውቼ እኔ አልቀርም ተከፍቷል ብሎ ገብ ወደ ጦርነቱና እዛ ጦርነት ላይ ሜጀር ጀነራል ቱዚሊ ይባላል የጣሊያን ጀነራል ነው እና ሊቢያን ያስገበረ በቃ ጨካኝ የሚባል ጀነራል የጦር ስትራቴጂም ከፍተኛ አውቀት አለው የሚባልና እሱ ለበር ከላይ ጦሩን ይመራ ነበር ከዛ የሐራቦች አብዛኞቹ የሐራቦች እዛን ይረገፉት እሱ ከፍታ ነው ያን ከፍታ ለሚያዙር ራስ ልጅ አስቢ ከላይ ወርታች ምንድን ነው ይሄን ልጉሶቹ እየተሯሩጡ ባሉበት ሰዓት ራስ አሉላ አካባቢውን ያቆስሎ ነው የትግራይ ተወላጅ ናቸው ራስ አሉላ በፈረስ የራሳቸውን ጦር ይዘው ዞሩ ከዱ ነው እንደሚተባሉ በሰዓቱ ራስ አሉላ ከዱ ተባሉ እሳቸው ግን ዞረው ከጀርባ መተው ቆረጡት የጠላትን ጦርና የጠላትን ጦር ከላይ እየመቱት ይያለ ይሄ ጀነራል በጣም ጀግና ጀነራል ነው እሱ ደግሞ ራስ አሉላ ራሱን ቆርጦት ከላይ ወጣው ጫፍ ላይ ከዛ ምንም ማድረግ አልተቻለ ከላይ ሆኖ ነው የሚተኩሰው መሳሪያ ይዟል ያው የተሻለ የነፍስ ወከፍ መሳሪያ ያላቸው እና እነሱ ካረር ድጉስ ራስ መኮንን ክርታ ራስ መኮንን ተከትለው እዛ ይሄ ገቡ የጉርሱን ተወላጅ ነበሩ በዛን ጊዜ የፉኛ ግራ ይባላል አባውርጂ ይባላሉ አባውርጂ በደረታቸው ተስበው እዛ ጀነራል ጋር ወጥተው ጀነራሉን አቅፎት ወርታ ይዘሉ እሳቸው ማለፉ ያንንም ጀነራል ገደሉ ያን ጦርነት በዚህ ተቋጨ ይሄ እኔ አሁን ዝም ብሎ ፖለቲከኞች ያንዱን ጎን የሚያስይዙበት አለኩ አሁን አድዋ የከሌ ነው አድዋ የከሌ ነው ምንባባለው አለ የስ እነኛ አይነት ጀግኖች ግን አልተነሱ ይሄ ምክንያቱም እንደነው የኔ ያንቺ የሁሉም ያሐረሮች ይሄን ዓለም መስራታችን ነው እንጂ አባውርጂ ከዚህ ነው ሄደው ይሄን የሚያክል ዓለም የሚያድንቀውን ጀነራል ሲቀበር እኮ ራሶች በሙሉ ተሰብስበው ስለ ጀግንነቱ መስክረው ለት የተቀበረ ጀነራል እና አባውርጂውን ከዚህ ነው ሄዱት ሌሎችም አሉ ተክላውራት መጻፍ ላይ ብታነቢው ብዙ ጀግኖች አሉት ባሻቡዬ የራሳቸው የተክለ ማርያም አባት እዛ ጦርነት ላይ ነጥሰውት በመቀሌው የመቀሌው አሁን ጣይቱ ናቸው ያሰቡት የሚባለው የውሃው ውሃ ቦታ የሚያዙን ሐሳቡን ያመነጩት እሳቸው ናቸው ሄደው ከንግስቷ ጋር የተነጋገሩት እሳቸው ከዛ ከምንዋጋ በዚህ ሲስተም ከእሳቸው ጋር የተነጋገሩ ሌላ ከሐረሬ ራስ መኮንን ተከታይ አንተ ከጦርነቱ ካፈራ አለ የመቀሌው ጦርነት ላይ ሰፈር መዋል ይችላል እኔ ከናንተ ቀርቼ ሰፈር ኮል ያን ያልቀሱልኝ ብለው ሄደው ተዋግተው እዛ ጀግንነት ተፈጽመው የመቀሌው ምሽግ የመጀመሪያው ጦርነት ላይ ህይወታቸው ያለፈው እና ብዙ ጀግኖች አሏት ሐረር እና እንደ ሐረር እኔ አድዋ 50% የተፈጸመው ሐረር ላይ ራስ መኮንን እኮ ልጆቻቸውን ሁሉ ይዘዋል ብቻቸውን አለም ይሄዱት አስቢው ከሐረር እዛ ዛሬ እኛ ስንሄድ በተመቻቸው ሁኔታ ከሐረር አድዋ አለም ይዛል ነፃ በትራንስፖርት ፍጂ ቆለቀን 3 ቀን ይፈጃል ያውም ሰልችቶሽ በዛ ጊዜ ግን አስቢ ምጣር ተሸክመው ድስት ተሸክመው አያው ስንት ነገር አለና ይሄን ይዞ ይሄደ ጦር የተሰጠኝት ዛሬ በነፃነት ሰው ተከፍሎበታል ከደምና ካጥንት ስንት ወገን ወደቀ በነፃነት ከፊታችሁ ዛሬ እንዳልኩሽ ከመጀመሪያም ስናወራ እንዳልኩሽ አድዋ የተቀድሞ የተሰራ ነገር ተጨርሶ የተጀመረ ነገር እኛ አሁን ከዛ ተምረን እንደዚህ አንድ የሚያርጉን ለምሳሌ ልንከደው ማንችለው ነገር አባይ ቆ አንድ አርጉናል ዛሬ ማናችን በአባይ ጉዳይ እንከራከረው ቀጥሎ ካራማራን ብናይ ቆ አረ ላይ አሁን ያለን ሰዎች ማለት ይቻላል ካራማራ ያሰባሰበን አባቶች አያቶቻችን ምናምን ጻታችን ድረስ ከወለጋ ተመጣጥቷል እኮ ከሸዋ ተመጣጥቷል ከጎጃም ተመጣጥቷል ከትግራይ ተመጣጥቷል እንደዚህ አንድ የሚያርጉን ነገሮች ላይ ወጣቱ ተሰባስቦ አንድ አይደለም አንድ ሺህ ጊዜ ተረጋግሞ መሰራት አለበት
ለምሳሌ አሁን የሚሰሩ ብዙ ፕሮጀክቶች ቆሉ ግን ነገ የኔ ናቸው የሚል እምነት ውስጣችን ያለ አይመስለኝም። አሁን ግን እንደዚህ ቆጠርኩሽ ነገሮች የኛ ናቸው የኛ ምንላቸው ነገሮች ወይ እንደዚህ ትልልቅ ፕሮጀክቶች ሲሰሩ ቀድሞ የኛነት ስሜት እዛ ላይ ቢዘራ ወጣቱ በተለይ አንድ የሚያርጉት ነገሮች ላይ ቢያተኩር ለምሳሌ አክሱም ሲቆም በጣም ወጅም ብዙ ልፋት ተለፍቶበታል ግን አክሱምን ስናወራ ስለ አክሱም እንጂ አክሱምን ስለ ቆረቆረችው አንድ ድንጋይ አይደለም ወይም እኮ አክሱም ሲሰራ የሆነ ሰው የጁ ተመቶ ይሆናል ደምቷል ዛሬ ስለዛ አናወራ እናወራን እንዴ የጀጎል ግንብ ሲሰራ እኮ ሰዎች ሞቶ ነው ይሆን ይችላል ባደረው እምናወራው ስለ ቆሞ ሐውልታችን ታሪክ ስለሚዘክረው ስለ ወደፊት እንጂ እያንዳንዷ ነገር ውስጥ ቁስል አለ ቁሻሻ ነገር ይኖራል ምናልባት ያ ዘመን የተሰራው ያ ቁሻሻ ነገር ዘመኑን ለማስቀጠል ወይም እሱን አስተራር ለማስቀየር ነው ይሄ ደግሞ በሁሉም ዘመን ውስጥ ያለ ነው በሰለጠኑ ምንዳቸው አሁን ያ በፊት ይከተሉን ይለብን አሁን ምን ከተላቸው ምንዳቸው ትልልቅ አገሮች ላይ ብናይ መጥፎ ነገሮች ይደረጋሉ ግን ለምንድን ነው ለልፋት ለጥሩ ነገር ነው ስለዚህ ትልቁ ነገራችንን ብናየው ስትራክቸራችንን ብናየው ላለ ለምሳሌ ዛሬ ዓለም ከየትም ቦታ ሆኖ እኮ አድዋ ይታያል የትም ጫፉኝ አንታርክቲካሙኝ እኛ ሀገር ዳሎል ዲፕሬሽን ላይ ሆነሽ ብታዩ የትም ቦታ ብታዩ አድዋ ከፍታል ለምን አድዋን አናይ አድዋን ለማቆም እኮ የተሰራን ቁሻሻ ነገሮች ነው ያያየናል ነውኛ እታቻለውና ሁሉም ወጣታው እንደዚህ አንድ የሚያረጉን ነገሮች ከፍታውን ብናይ ደስ ይለኛል እነዚህ ደግሞ አሁን እነዚህ ከፍታ ያላቸው ነገሮች ናቸው እኛን ያስከብሩናሉት ለምሳሌ እኮ ጣሊያን ኢትዮጵያ ሊወር ሲመጣ እንዳለ መንግስታት ሲመካከሩ የእንግሊዝ ንግስት የነበረችው በዘመኗ ምን አለች ኢትዮጵያን አትንኩ አለች ምክንያቱም እነሱ በቴዎድሮስ ጊዜ እኮ መጥተዋል ቴዎድሮስን ለማማረክ መጥተዋል ግን ሲመጡ ያጀቧቸው አጼ ዮሐንስ ነበር መጥተው ግን ቴዎድሮስን ገለው ቢቆዩ እዚ አጼ ዮሐንስ ዝም ይሉ ነበር አይሉም ከዛ ንግስቷ ምን ደረሰች እነዛ ህዝቦች መንግስት የሚለውን መዋቅር ያቁታል ስለዚህ እነሱን ህዝቦች አትንኩ ነው ያለችው ይሄን ያረጋው ምንድነው አንድነታችን ተሽል በውስጥ ጉዳይ እኔና አንቺ እሱና ልንጣላ እንችላለን ግን አንድነት አለን ይሄን አንድነት ዓለም ያቆማል ዓለም እየሰራ ያለው ምንድነው ይሄን አንድነት ለማፍረስ እኛ ደግሞ በአሁኑ ሰዓት እሱን ያገዝነው ለያፈርሰን የተነሳው ነገር ያገዝነው ነውና አንድነታችን እንየው ትልቁን ከፍታችን እንየው ላሉ እሺ ሰለሞን ያኔ ሰባተኛ ጉዞ አዳ በመትሄድበት ሰዓት ላይ እዛ ቦታው ላይ ስትሄዱ ያው የሄዳችሁበትን ውጣውረድ ነግራኛልና ልክ ቦታው ላይ ስትደርስ ምን ተሰማ? አው እንዳልኩሽ ጉዞ አዳ ሁሉም የራሱ የሆነ ነገር አለ። እኔ እዛ ቦታ ስደርስ የጂጂ ዘፈን ነው ትዚያ ቻላቆ ጆሮ ላይ መጣውና በተለይ መቼ ተነሱና የወዳደቁት የምትለው ነገር አሉ አሁን ነው ያ ጦርነት የተደረገበት ቦታ ማhall ቦታ ላይ ስትኝኮ በቃ ትንሽ ታሪክ ቀመሻን በበሽ ቆለ ገብርዬ ወደቀበትን ቦታ ታገኛለሽ ማንንም ሳይደቁምሽ ትንሽ ውቀቱ ካለበረሽ የተመቱት ራሶቻችን ጀራል ዛሬ አጽማቸው እዛ ቦታ አለ በጣም የሚያሳዝነኝ ነው ታገልሽ አድዋ ልደርሲ ትንሽ አንድ ኪሎ ሜትር ማለት አካባቢ ሲቀርሽ የጣሊያን ጀራል የሞተበትን ቦታ የጣሊያን ኤምባሲ ሐውልት ተሰርቶበታል የኛ ገብርዬ ግን ወደቀበት ያ ቦታ ምንም የለው በቃ እኔ ምን አውስጥ ነኝ አንቺ ምን አውስጥ ለሰዎች ምን አውስጥ ነኝ ያለ ያን የሚያክል ባዶ ቦታ አሁንም ባዶ ጫካ እሺ የኛ ነገር ላይ አሰራን ማሆን እነሱ ግን ለተሸናፊያቸው ሐውልት አቆመው እና እዛ ቦታ ሲደርስ በቃ እኔ ተሰማኝ መጀመሪያ እንደውቅ ሄጂ ሲዘፈን አብሮኝ ከሄዱት ማከል አፈሩን አንስቶ የሚስም ነበር አፈሩን ይዞ ይመጣል ያያት እኮ ነው ብሎ እዛው ታ በቃ ምስቅልቅል ያለ ነገር ነው የሚሰማሽና መመለስ ሁሉ ያስጠላሻል በቃ ልክ እኔም ለዛ አይደል ሄጄ እዛ ጋር ስደርስ ያሸነፍኩ ነው የመሰለኝ እንደዛ ተጉዘን ሄድን አድዋ አለቀ ጉዞ ከዛ ትራንስፖርት ለማግኘት አክሱም መሄድ አለብሽ 16 ኪሎ ሜትር እና መኪና ተዘጋጅቶ ነበር ተበቃ አንዴ ደም አልወለደች አንገባ መኪናውስ እና በግራ አክሱም ድረስ ሄድ እንደገና አብረሽ ከመቆየት ሲተነሳ የሆነ ምትለምጂው ነገር አለ በቃ እኔ አሁን ከዛ ስመጣ አድዋን ላጣው ሁሉ ነበር የመሰለኝ እንደስተመንጭቄ ለሊያይ ነበር የመሰለኝና
የተለየ ነገር አለው ይሄን ለመናገር እኔ ከብደኛል ከቻላችሁ ወጣቶች ሁላችሁ ተሳተፉና ይሄን ነገር እናንተ አሁን አብሮኝ የሄዱ ልጆች አሉ ከድሬዳዋም ጋር ከነሱ ጋር እንደገና ምን ቋደሰው ስሜት አለ ሌሎችም ወጣቶች ይሄዱና ደግሞ ይሄን ስሜት አብረን እንቋደስ ነው ብለው የተለመነ ቃላት የማይገልጿቸው ስሜቶች አሉና አብረን እንቋደስ ላይ አድዋ ዛሬ ናት አድዋ ትላንት መቼ ተነሱና የወዳደቁት መስጋና ለነሱ ለአድዋ ጀግኖች ለዛሬ ነጻነት ላበቁኝ ወገኖች ሰለሞን በመጨረሻ ምናልባት ያልጠቀስኩት ነገር ካለ ለትውልዱ ማስተላለፍ ያለብን ነገር እንዴ ብናደርግ እንዴ ብንሰራ ትውልዱ እንዴ ያደርግ የምትለው ነገር ካለ እድሉ እንስጥ። እሺ እንግዲህ ያው እኔ ምንም ነኝ ከኔ የተሻሉ ብዙ ሰዎች አሉና እኔ እቺን እድል ማግኘት አመሰግናለሁ። እኔ ማለት እንደምለው ከጦርነት የምናገኘው ነገር እኔ አሁን ባለች እንትንሽ የጊዜ ምን ባነብኳቸው ነገሮች ውስጥ ኢትዮጵያ ከጦርነት አትርፋ አጣቀ አድዋም ስለሽ ለምሳሌ ያድዋ ትርፍ አድዋ ከተመሰረተ በኋላ ጣሊያን ቪቫ ጣይቱ ቪቫ ሚኒሊክ የተባለው ብቻ ስነልቦ ነው እንግዲህ ጣሊያኖች ለኛ የጨፈሩበት ማለት ነው። ከጦርነት በኋላ ሁሌ ረሃብ አለ። ምናልባት አንድ ታሪክ አላስረዘው ጋኪ ሲሬቾ የሚባል የከፋ ንጉስ ነበር። አባቱም የከፋ ንጉስ ነበር እሱም የከፋና እንግሊዞች ሊከፋፍሉን ፈልገው ሄደው ሚኒሊክ መጣልሃል ሃይማኖትን ሊያጠፉ አገር ሊወርብ ምናምን ሲለው ነው ዝም ብሎ አደመጥና ሲጨርስ ስቲጂን ዘረጋለት ጋኪን ዘረጋለት አይቷል የኔና አንተ ይለያያል ሚኒሊክ ግን ቢሆን አንድ አይነት ነው ካሸነፈኝ ይግዛ አገሩ ነው ካሸነፍኩ ትገዛዋለሁ አገሬ ነው በእኛ አገር አንተ ምን አገባህ ይሄ ነው የኛ አንድነት ብቻል ይሄ መዋቅራችን አለ እና እዚህ መዋቅር ላይ እናተኩር ይሄ ከሌ ነው ብንል የራሳችንን سنጥል ለምሳሌ እኮ ጅጅጋ ብንል ዑመር ሰመትርን የመሰለ የሶማሌ ጀግና አለ። አዎ ጋምቤላ ብንል እኮ ሼው ጀሊን የመሰለ አድዋ መጥቶ ዋገ ጀግና ጦረኛ አለ። ከፋ ብንል እንደዛ ጅማ ብንል አባቱ ወላይታ ብንል ጦና አለ። ትግራይ ብንል ያለ ምርቱ ጀነራል የተመረው ራሳሉ አለ። በየትም ሁሉም ጀግና አለ። ግን ይሄ ከሌ ስንል የኛን ይያጣ እነዛ ጣላቶቻችን በእነዚህ ጀራሉት በእነዚህ ጀግኖች ሳይሆን ጀግኖች አማካኝነት ያጡትን ድል ዛሬኛው ወጣቶች መርዝ አስቀምጠው ሊያገኙት ይሰፋ እንደውም በእነሱ ምልከታ ጫፍ ደርሷል ይያስባሉ። ግን እኛ ውስጥ ያለው መዋቅር እንዲና የነሱን አናሳታላቸው ፕሊስ ወንድሞቼ ታናናሾቼ ታላላቆቼ በዚህ ጉዳይ የራሳችንን እንይ እቺ የከሌ ምንለው እንደሆነ ሁሉም ምንን ከደም ጋኪ እንዳለው ዑመር ሰመትርና እኔ አንድ አይነት ከሼው ጀሊ አንድ አይነት ሼው ጀሊ ከጋምቤላ ጫፍ ሲመጣ ለኔ ብሎ ለራስ አሉ ለብቻ ብሎ አይደለም ለኔ ለሁላችንም ለአንድ ኢትዮጵያ ብሎ ነው። ሚኒሊክም አይ በዘመናቸው ምን አደረጉ ከፋና አስገበሩ ሁሉ አስገበሩና እሳቸው አድዋ ላይ ሲዘምቱ ከኋላቁ ሙሉ ድንበር አለ ወደ አንድ ድንበር ነው ይሉት ወደ ሰሜን ነው ይሉት አራት አቅጣጫ አጥና አቅጣጫ ማን ተበቀ መናገሻቸውን አዲስ አበባን ማን ተበቀ አዲስ አበባን አሁን ነው ሄዱት ላባጁ ፈር በደቡብ ስትይ እና ጋኪ ሲረጁ ነበር በከፋሩ እንግሊዞች እንዳይገቡ ሲጠብቁ ነበር። በዚህም እንደዚህ አፋር ብትይ እኮ የኢትዮጵያን ባንዲራ እንኳን ነው ግመሎች ያቃሉ ከግብጾች ጋር እኮ አንድ ሁለት ሶስት ተዋቅቷል አፋር። ስለዚህ ይሄ ኢትዮጵያዊ መዋቅራችን ማንም የማይሸፈው የማይነካ ምናልባት እኛ ትልቁ አድዋ ብለን መዘናውተን አድዋን ፖል አርገን እያየነው ነውና በዛ ስር እኔ ለወንድሜ ብሎ ለምሳሌ የሆነ ጊዜ ያነብኳት አንድ መጽሐፍ ነበረች ስለ ሶማሊ ፎረን ተምታውና ታምራ ጦር ይመስለኛል ነበር በቋንቋ ሳይግባቡ አንድ ምሽ ውስጥ ኢትዮጵያን ሲባቡ እና የአርሲ አካባቢ ተወላጁ ሲደባደቡ እጅ በጨበጣ ጦርነት ላይ ደርሱ ያስጠላይ ጎጃም ወንድሙ ግን ይሄ ያሩሱ ልጅ በኦሮምኛ ለጎጃም ልጅ አመሰግናለሁ ማለት አልቻለም ነበር ግን በቃ ተግባብቷል አይ ኢትዮጵያን አንድ ያደረገናል እና እዚህ ላይ ሁላችንም እናተኩር እንችላለን። እሺ ሰላም ስለነበረን ቆይታ እጅግ አድርጌ አመሰግናለሁ መልካም በዓል ይሁንልን ለሁላችንም ታባ
በሰባተኛው ጉዞ አደዋ ተጓዥ የነበረው ከሰለሞን ጋር ነው ወይት ያደረግነው። ከሱ ጥሩ ልምድና ተሞክሮ ስላቸዋል ብዬ ተስፋ አደርጋለሁ። ከቀሪ ሀረሪ ቲቪ መሰናዶች ጋር መልካም ጊዜ ይሁንላችሁ። መልካም በዓል ይሁንላችሁ። Ethiopia.